ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሰምረ ያልኩት ሰው የሆነው ኢየሱስ ክርስቶስ ነው። ይህ ስም ብቻ ለመለኮት ብቻ ለትስብእት የወጣ ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው። ወነግር አነይ ከመ ኢመፍቱ እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢ ለትስብእት ዘእንበለ መለኮት ክርስቶስ ሀይ ሰመይ ወእም ቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል ወሃደረ ላዕሌነ። ባህርያችንን ባህሪው አደረገ። ሀደረና ተሰብአ እንደ አለቃ እንደ ጠበቃ ናቸው፣ ይጠባበቃሉ። ሀደረ ያለውን ይዘው ህድረት እንዳይሉ ተሰብአ፣ ተሰብአ ያለውን ይዘው ተለወጠ እንዳይሉ ሀደረ አለባቸው። በተሰብአ የተነሱ መናፍቃን በሀደረ፣ በሀደረ የተነሱ መናፍቃን በተሰብአ ይረታሉ። ላዕሌነ አለ ምትሐት ስጋ በቅድምና ነበረ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወበውስቴትነ ይላል በጽር ምላሹ እንደ መስኖ ውሃ ገብቶ ወጣ እንጂ ነፍስ አልነሳም የሚሉ መናፍቃን አሉና ላዕሌነ ባለው ነፍስን፣ ወበውስቴትነ ባለው ስጋን እንደተዋሃደ ለማጠየቅ ላዕሌነ ወበውስቴትነ አለባቸው። ወሬነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ለአባቱ አንድ እንደሆነ ልጅ ያለ ክብሩን አየንለት። ልጅ ለአባቱ አንድ የሆነ እንደሆን ደጃፍ በመለስ ማጀት በጎረስ ያለ ገንዘብ ሁሉ ገንዘቡ ነው። ለወልድም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡ ዘዚአየ ውእቱ እንዲል አንድም ወይሰገድ ከመዋሕድናሁ ይላል። እንደ አንድነቱ ያለ ክብሩን አየንለት። አንድም ስብሐቲሁ ለዋሕድ ከመ ስብሐተ ዋሕድ አቡሁ ይላል። የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በዮርዳኖስ በደብረ ታቦር አየን። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳ አድሮ ሁለት ሙታን፣ በሕዝቅኤል አድሮ 600 ሙታን ሲያነሳ እንዳየነው እሱንም ሰው ሆኖ ሥጋ ለብሶ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያነሳ አየነው። አባቱን በሙሴ ግንባር ብርሃን ሲስል እንዳየነው እሱንም በደረቅ ግንባር ዓይን ሲፈጥር አየነው። ለሐዲሱስ ሲሆን ለብሉዩ ወዴት ነበርና ርኢነ አለ ቢሉ ለብሉዩ የነ ሙሴን ለሐዲሱ የነ ጴጥሮስን ዓይን ዓይን አድርጎ ርኢነ አለ። ከዚያውም ዘንድ ቅሉ አባ ሕርያቆስ እርሱ ሳይኖር የሐዋርያትን ምግብ ምግብ አድርጎ ንሕነ እለ በላዕነ ምስሌሁ እምድረ ትንሣኤሁ እንዳለ። እንዲህም ማለት ማካፈል ማለት አይደለም። ለመጽሐፍ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ መናገር ልማድ ነው። ወኩሉ ዘተብይ ለሀበ አብ ርቱ ያምጽኦ ሀበ ወልድ እንዲል ሰምረ ይስሐለነ ይቅር ይለን ዘንድ ወደደ። ሦስት ጊዜ መልሶ መላልሶ ፈቀደ ሰምረ ሰምረ አለ ለአዳም ለሔዋን ለነፍስ ለሥጋ ለውሉድ ለሕፃናት እንደካሰ ለማጠየቅ ሳሊለነ ቅድስት ይቅር ይለን ዘንድ ከወደደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን፣ አእምሮ ለቦም በልቡናችን ሳይብን አሳድሪብን።